ተማሪዎች እንዴት ናችሁ? አሁን ደግሞ የራሽናል ቁጥሮችን እንዴት መደመር እንደምንችል እናያለን። እንግዲህ በፊት በተነጋገርነው መሰረት ራሽናል ቁጥሮች ወይም ራሽናል ነምበርስ የምንላቸው ስማቸው ራሱ የመጣው ከዚህ ነው። አገልግሎት እዚህ ጋር ሬሽዮ የሚለው ቃል አለ። ሬሽዮ ማለት ደግሞ ፍራክሽን ወይም ክፍልፋይ እንደማለት ነው። ስለዚህ ራሽናል ቁጥሮች የምንላቸው በክፍልፋይ መልኩ መጻፍ የሚችሉ በተለይ ደግሞ በሁለት ኢንቲጀሮች ክፍልፋዮች መልኩ መጻፍ የሚችሉ ቁጥሮች ናቸው። ስለዚህ ራሽናል ቁጥሮችን መደመር ስንል ክፍልፋዮችን መደመር እንደማለት ነው ማለት ነው። ስለዚህ አሁን እስቲ የተለያዩ ጥያቄዎችን እንይ። የመጀመሪያውን ጥያቄ እንይ። 3/7 ሲደመር 2/7 ወይም 3/7 + 2/7 ይለናል። እንግዲህ በመጀመሪያ ማወቅ ያለብን ነገር ቢኖር ሁሌም ቢሆን ስሌታችንን ድምራችንን ከማድረጋችን በፊት እነዚህ ታህቶቹ ወይም ዲኖሚኔተሮቹ አንድ አይነት መሆን እንዳለባቸው መገንዘብ ይኖርብናል። አሁን በዚህ ጊዜ ዲኖሚኔተሩ በሁለቱም ጊዜ አንድ አይነት ነው። ስለዚህ በጣም ስራው ተቃሎልናል። በዚህ ጊዜ ምንድነው የምናደርገው? ይሄና ይሄ አንድ አይነት ስለሆኑ ላእሎቹን ወይም ኒውሜሬተሮቹን መደመር ነው የሚጠበቅብን። ስለዚህ 3 ሲደመር 2 5 ነው። ከዛ ታህቱ ወይም ዲኖሚኔተሩ ደግሞ አይቀየርም። በዚህ ሁኔታ መደመር ቻለን ማለት ነው። ተማሪዎች አሁን ደግሞ ወደ ሁለተኛው ጥያቄያችን እንለፍ። ይሄ ምን ይለናል? 5/16 ሲደመር 5/12 ምንድነው ነው የሚለን? 5/16 + 5/12. አሁን በመጀመሪያ ማየት ያለብን ላእሎቹ ወይም ዲኖሚኔተሮቹ አንድ አይነት አይደሉም። ስለዚህ ወደ ስሌታችን ከመሄዳችን በፊት እነሱን አንድ አይነት ማድረግ ይጠበቅብናል። እነዚህ ላእሎቹ ወይም ኒውሜሬተሮቹ አንድ አይነት ናቸው፣ ግን ቢሆኑም ባይሆኑም ለኛ ምንም አይቸግረንም። ስለዚህ ናቸው የግድ አንድ አይነት መሆን ያለባቸው። እና እነዚህን አንድ አይነት ለማድረግ ምንድነው የምንጠቀመው? ትንሹ የጋራ ብዜት ወይም ደግሞ ሊስት ኮመን መልቲፕል ብለን የምንጠራው ነው። ይሄ ማለት 16 እና 12 የተለያዩ ብዜቶች አሏቸው አይደለ? 16 ጊዜ 1 16 ነው፣ 16 ጊዜ 2 16 ጊዜ 3 16 ጊዜ 4 16 ጊዜ 5 እነዚህ ሁሉ ውጤቶቹ የ16 መልቲፕል ወይም ብዜት ናቸው። በተመሳሳይ ሁኔታ ደግሞ 12 ጊዜ 1 12 ጊዜ 2 12 ጊዜ 3 12 ጊዜ 4 እያለን እንቀጥላለን። እነዚህ ሁሉ ደግሞ የ12 መልቲፕሎች ወይም ብዜቶች ናቸው። እናኛ የምንፈልገው ኮመን መልቲፕል የጋራ ብዜታቸውን፣ ግን ከነዛ ሁሉም ትንሹ አሁን ከነዚህ አንድ አይነት ብዜት የትኛው ነው? ማለትም የ16 ብዜትም የ12ም ብዜት የሆነ የትኛው ነው? ይሄኛው ነው አይደለ? 48 48። ስለዚህ የ16 እና የ12 ትንሹ የጋራ ብዜት 48 ነው። እና አሁን ምንድነው ማወቅ የሚገባን? 16 እና 12 የተለያዩ ብዜቶች ሊኖሯቸው ይችላሉ አንድ አይነት የሆኑ። ያው በነቀጥል 16 ጊዜ 6 16 ጊዜ 7 ይሄንንም በዚህ በኩል በንቀጥል አንድ አይነቶች ሊያጋጥሙን ይችላሉ። ግን እኛ የምንፈልገው ትንሹን ነው፣ ትንሹን በመጀመሪያ የምናገኘው ነው። እና ይሄ 48 ነው። ስለዚህ እንትናችን ምንድነው ላእላችን 48 መሆን ይችላል ማለት ነው። የትኛው ላእል በእነዚህ ፋንታ የምናደርገው? ስለዚህ እኩል ይሆናል እናደርግና ከዛ ታህታችን ወይም ዲኖሚኔተራችን 48 ነው። ያው ሊስት ኮመን መልቲፕል ያል ነው ማለት ስለሆነ እና አሁን 16 ወደ 48 የተቀየረበት ምክንያት ምን ሆኖ ነው? በ3 ተባስቶ ነው አይደለ? በ3 ተባስቶ ነው 48 የሆነው። ስለዚህ ይሄ በ3 ተባስቶ ስለሆነ 48 የሆነው እችኛዋንም ላእሉንም በ3 ማባዛት ይኖርብናል። ስለዚህ ያው 16 ጊዜ 3 48 5 ጊዜ 3 ስንት ይሆናል? 15 አይደል? 15 በአረንጓዴ ላርገው 15 ሲደመር እናደርግና ከዛ ደግሞ 12
ወደ 48 ሲቀየር በምን ተባስቶ ነው? በአራት ተባስቶ ነው አይደለ? 12 ወደ 48 የሚቀየረው። ስለዚህ በአራት ማለቴ ነው፣ በአራት ከተባዛ አሁንም በአራት የሱን ላእል ወይም ኑሜሬተርንም በአራት ማብዛት ይኖርብናል። ስለዚህ 12 ጊዜ 4 ያው 48 ነው። 5 ጊዜ 4 ስንት ነው? 20 ነው አይደለ? 20 እዚህ ጋር እንጽፋለን። እና አሁን በቀላሉ መደመር እንችላለን። 15 ሲደመር 20 ስንት ነው? 35። ከዛ ላእሉ ወይም ዲኖሚኔተሩ 48 ይሆናል ማለት ነው። ስለዚህ ጥያቄውን በዚህ ሁኔታ መለስን። ተማሪዎች አሁን ደግሞ እነዚህን እንድንደምር ነው የተጠየቅነው። አሁን እነዚህን ክፍልፋዮች ስናያቸው ታህታቸው ወይም ዲኖሚኔተራቸው አንድ አይነት አይደለም። ስለዚህ በቀጥታ ላእላቸውን መደመር አንችልም። ስለዚህ እነዚህን ዲኖሚኔተሮች አንድ አይነት ለማድረግ ሲባል ምንድነው የምንጠቀመው? እዚህ ጋር የቅድም የተነጋገርንበትን ሊስት ኮመን ማልቲፕል ወይም ትንሹ የጋራ ብዜትን ነው። ቅድም እንዳደረግነው ያው 25 ሲባዛ 1 25 ሲባዛ 2 25 ሲባዛ 3 ወዘተ ብለን እንቀጥልና ከዛም 10ንም 10 ሲባዛ 1 10 ሲባዛ 2 10 ሲባዛ 3 እያደረግን የሁለቱ ብዜቶች የዚህና የዚህ ብዜቶች አንድ አይነት ሲሆኑ ወይም ደግሞ ለመጀመሪያ ጊዜ አንድ አይነት ሲሆኑ የምናገኘውን ቁጥር ነው ላእል ወይም ዲኖሚኔተር እናደርጋው። እነዛ በመጀመሪያ የሚገኙበት ያው ሊስት ኮመን ማልቲፕል ነው የሚባለው ማለት ነው። ምክንያቱም በብዙ የተለያዩ ኮመን ማልቲፕሎች ወይም የጋራ ብዜቶች ሊኖሯቸው ይችላሉ። ግን እኛ የምንመርጠው የመጀመሪያ የምናገኘውም ወይም ደግሞ የመጀመሪያ ትንሹን ነው። ለዛም ነው ትንሹ የጋራ ብዜት የተባለው። እና ይሄን ፍትፍት ብለ አድርገን እንስራው። ምንድን ነው የምናገኘው? በመጀመሪያ 25 ሲባዛ 1 አይደል? 25 25 ሲባዛ ኦ ይቅርታ 25 ሲባዛ 2 50 25 ሲባዛ 3 ስንት ይሆናል? 75 25 ሲባዛ 4 100 አሁን ደግሞ የ10ን እንስራ። ያው መቀጠል ይችላልው ግን ያው ብዙ መሄድ አያስፈልገኝም በማለት ነው። ከዛ የ10ን ደግሞ ስንሰራ 10 ጊዜ 1 ስንት ነው? 10 10 ጊዜ 2 20 10 ጊዜ 3 30 10 ጊዜ 4 40 ከፍል አድርገው ትንሽ 10 ስክሪፕቶ ይታል 10 ጊዜ 5 50 አይደል? በጣም ጥሩ። አሁን ያቋረጥኩት ለምንድን ነው? እዚህ ጋር 50 አለች፣ እዚህ ጋርም 50 አለች። ስለዚህ ትንሹ የጋራ ብዜት በመጀመሪያ የምናገኘው የጋራ ብዜት 50 ነው ማለት ነው። በነገራችን ላይ ብንቀጥል ኖሮ 10 ጊዜ 6 አያችሁ፣ 10 ጊዜ 6 ብለን ብንቀጥል 10 ጊዜ 6 60 ምናምን ይያልን እስከ 10 ጊዜ 10 እንኳን ብንሄድ ምንድነው እዚህ ጋም የጋራ ብዜት አላችሁ አይደለ? ስለዚህ ብዙ የጋራ ብዜቶች ሊኖሯቸው ይችላሉ። እኛ ግን ትንሿን ነው የምንመርጠው። ያው እዚህ ጋር 50 የጋራ ብዜት ናት፣ እዚህም አለች እዚህም አለች። 100ም የጋራ ብዜት ናት፣ እዚህም አለች እዚህም አለች። ግን እኛ የምንፈልገው ትንሹን የጋራ ብዜት ነው። ትንሹ ደግሞ የሚያንሰው የትኛው ነው? 50 ነው፣ ከመቶ ይልቅ ያንሳል። ስለዚህ በእነዚህ ፋንታ የምንጠቀምበት ታህት 50 ነው ማለት ነው። ስለዚህ ታህቴን 50 አደርግና 50 አደርግና እንግዲህ 25ን ወደ 50 ለመለወጥ በምን ነበር ያባዛውሃት? በሁለት አይደለ? በሁለት ነበር ያባዛውሃት እዚህ ጋር ያያችሁ። ስለዚህ ቺን በሁለት ካበዛው ላእሏንም በሁለት ማብዛት ይኖርብኛል። ስለዚህ 8 ጊዜ 2 ስንት ይሆናል? 16። ምክንያቱም እዚህ 25 ጊዜ 2 50 ስለሆነች 8 ጊዜ 2 ደግሞ 16። በተመሳሳይ ሁኔታ ደግሞ 10ን ወደ 50 ለመለወጥ በምንድን ነበር ያበዛሁት? በአምስት አይደለ?
በአምስት ነበር ያበዛሁት ስለዚህ ቺን በአምስት አብዝቻት 50 ስላደረኳት ላእሏን ወይም ኑሜሬተሯንም በአምስት ማብዛት ይጠበቅብኛል ስለዚህ 7 ጊዜ 5 ስንት ይሆናል 35 ይሆናል ስለዚህ ሲደመር 35 እናደርጋለን ምክንያቱም ያው ላእሎቹን እየደመረን ስለሆነ አሁን 16 ሲደመር 35 ሲካፈል ለ50 የሚለው ይሄንን ነው ይሄንን መልስ ነው ያገኘነው 16 ሲደመር 35 51 ነው ስለዚህ 51 50ኛ የሚል መልስ እናገኛለን ይሄ እንግዲህ ህገወጥ ፍራክሽን ወይም ህገወጥ ክፍልፋይ ወይም ኢምፕሮፐር ፍራክሽን ነው እናም በዚህ ሁኔታ አስቀምጠን መተው እንችላለን ተማሪዎች ወደሚቀጥለው ጥያቄያችን ስንሄድ 7 15ኛ ሲደመር 2 9ኛ ነው የሚለን እና አሁንም ዲኖሚኔተሮቻችን የተለያዩ ናቸው እና አንድ አይነት ለማድረግ የምንጠቀምበት ትንሹ የጋራ ብዜት ወይም least common multiple የሚባለው ነው ስለዚህ አሁንም እንደ በፊቱ እንስራ የ15ን እና የ9ን ብዜቶች ወይም ማልቲፕሎች ስለዚህ 15 ጊዜ 1 ስንት ነው 15 15 ጊዜ 2 30 15 ጊዜ 3 45 15 ጊዜ 4 60 ወዘተ ያለ ይቀጥላል የ9 ደግሞ 9 ጊዜ 1 9 9 ጊዜ 2 18 9 ጊዜ 3 27 9 ጊዜ 4 36 9 ጊዜ 5 45 ስለዚህ ከዚህ የምናየው ምንድነው 45 ነው በመጀመሪያ አንድ አይነት ብዜት ሆኖ የተገኘው እንግዲህ ሌሎች ብዜቶች ሊኖሩ ይችላሉ ብዙ ብዜቶች ግን ትንሹ ወይም በመጀመሪያ የምናገኘው 45 ነው ስለዚህ በእነዚህ ቁጥሮች ፋንታ ሊስት ኮመን መልቲፕላቸውን ወይም ትንሹ የጋራ ብዜታቸውን እንተካለን ማለት ነው ስለዚህ ላእላችንን ይቅርታ ዲኖሚኔተራችንን ወይም ታህታችንን ማለቴ ነው 45 እናደርግና ከዛ ላእሎቻችንን እናገኛለን ማለት ነው ተማሪዎች እንግዲህ 15ን ወደ 45 ለመቀየር በምንድን ነው ያበዛ ነው በ3 ነው አይደል ያበዛ ነው ስለዚህ እቺኛዋ በ3 ከተባዛች ማለትም በ3 ከሆነ ያበዛናት 7ንም በ3 ማብዛት ይጠበቅብናል ስለዚህ 7 ጊዜ 3 21 ይሆናል ማለት ነው ከዛስ ወደሚቀጥለው ስንሄድ 9ን ወደ 45 ለመለወጥ በምንድን ነው ያበዛ ነው በ5 ነው ያበዛ ነው ስለዚህ እሷን 9ን በ5 ስላበዛን 2ን ወይም ላእሏን ወይም ኑሜሬተሯንም በ5 ማብዛት ይኖርብናል ስለዚህ 21 ሲደመር 10 ይሆናል ምክንያቱም 2 ጊዜ 5 10 ስለሆነ ማለት ነው በነገራችን ላይ ተማሪዎች እዚህ ጋር ላእሎቹን ወይም ኑሜሬተሮቹን እዚህ ሁሉ ማለት አይደለ አንድ ላይ ያደረኩት እንጂ ለያይቼ ሁለቱን ክፍልፋዮች ለያይቼ ማስቀመጥ ይችላል ነበር እንደዚህ ማድረግ ይችላልው ያው ዲኖሚኔተራቸው ወይም ታህታቸው አንድ አይነት ስለሆነ ነው እንጂ ይሄና ይሄ አንድ አይነት ነው ይሄና እንደዚህ አድርጎ መጻፍ ለያይቶ መጻፍ ይቻላል ለማለት ነው ስለዚህ አሁን ኑሜሬተሮቹን ወይም ላእሎቹን መደመር ነው የሚጠበቅብኝ 21 ሲደመር 10 31 ይሆንና ያው ዲኖሚኔተሩ አይለወጥም 45 ሆኖ ይቀራል ማለት ነው በጣም ጥሩ